كان عالجلسة باقريب وانزي بوغني يتمكى بمدر لمس كان عالجلسة باقريب وانزي بوغني يتمكى املاك فقار هونو داغم نبزرچه داغم نبزرچه بنان ثور برب لمرك بقچه لمرك بقچه استنفاس نروج قومي كتايهون لولة تاچوك اجنس عليها لولا تاچو كيف الجنس عليها كنت اسوى عليك تاي يعني كنت ايما مكاي زنا كبري متريعي يا جيز وقبناي وقنا اللي وين ما اللي اغتالي جري ما قرالي مسكان تاركو بتولو بجي افرا هوت برمي افرا ورقال مازنكون ترقو مناطا هوت ترقو مناطا هوت بس ياج بكو ديكن سيمزن سيلكا عبتنا نبرتي سو نبر لكا አብትና ንብረቴ ሰው ነበረ ለካ በቃኝ ከፋኝ የማይለኝ በክፉ ቀን የማይጥለኝ የቀውጢ ቀን አስተዋሼ የነፍስ ያዳኝ ነው ፈዋሼ ወገን አለኝ ወንድም አለኝ እህታለኝ እኔም ሀገር አለኝ ወገን አለኝ ወንድም አለኝ እህታለኝ እኔም ሀገር አለኝ ኛም ከልብ እናመሰግናለን ኃይለ ኢየሱስ እሸቱ የምዕራፍ 15 የፍጻሜ ውድድር ዋዜማን የመጀመሪያው ተወዳዳሪ ሆኖ በኤልኤም 1 ጀምሮልናል
يا غاش طلعون غسسة زمن تشاغاري كونو موسيقى وش مكاكل عندنياو وغن عالنين غروم عدرقو عقربو لنا ينو عيدة بابا دقمو هل قزيم كمائر رسو موسيقى وش مكاكل عندنياو نو بزي سرالا يو عالم ساي وداجوم چمر انداغزتشو كزي قدم سي ناقر سمتنا لما ننيوم ودا إلتو يا كبرن غدانا تغاباش دانيا چن موسيقانيانا ممهر تيشو منشتايي بكدميا ليدنا بزينياو زور استيات بيچانو يمتساتلن بهولتنياو زور دغمو كا 5000 نطب تساتلن عليچ استيات اشي بمجمريا درجه بزي لك غاش طلاونن موسيقى لتتعوت بمبقاته بتام دس بلونيال بتام طروني تتعوتكو كملكام نغر بنسا دمصه هي مكاكلنيا لي بالو رينجوچ است بالو يتزفنه سلوني هي غاش طلاوننا يونه مومنتوچ አሉ ወደ ላይ የሚወጣበት ግን ያንን በደም ባድርጎ መግለጽ የቻለበት ሁኔታ ነው ያየሁትና ይሄን በጣም ሳላደንቃል አልፈም ከመርጫ ማለት ነው ተዚለኛ ለምልመላው ግዜ አንድ ጋሽ ጣላውንና የጸጋይሸቱን መሰለኝ የተጫወትከውና ለድምጽህ የሚስማማውን በደም አውቀዋል ተረርተዋል ማለት ነውና በዚ እንኳን ደስ አለህ ላሉ ትንሽ ቅሬታ ያለኝ ምን ጋ ነው ሎወር ድምጽ ማለት የታችኛ ድምጽ ላይ ስትጫወት የሚለው ነገር የተወሰነ ቦታ አዳምጫለሁና ይሄ እንዳይለምድብ ምክንያቱም ከጋሽ ጥላሁን የአዘፋፈን ስልት ጋራ አብሮ አይሄድምና በራስ ድምጽ በራስ ስታይል ስለሆነ የምትጫወተው የሆነ ማሳመሪያ ነገር መጨመር ጥሩ ነው ግን ይሄ የሚለው ነገር እሱ ነገር ይስተካከል በተረፈ ጥሩ ፐርፎርማንስ ነው እንኳን ደስ አለ እናመሰግናለን ያው በዚህ ውድድር ላይ የጸጋይ ሸቱንና የጋሽ ጥላውን ገሰን በደንብ እየሰራባቸው ነው ወረዳኞቻችን እንላም እሺ አመሰግናለሁ የሹምነሽ እንኳን ደህና መጣሽ እንኳን ደህና ቆያችሁ በጣም ነው የምንወድሽ አብረሽን ዛሬ ለመዳኘት ስለታደምሽ እኛም በጣም ደስተኞች ነን እናመሰግናለን ስለመጣሽ አለ ኢየሱስ እንዴት ነህ ሰላም ላንተ ይሁን ሁሉ ሰላም ነው በጣም ቆንጆ ነው ጥሩ ሐሳብ እንግዲህ ቀድሞ ተነግሮሃል እኛ ደግሞ አብረን ስለቆየን አንድ አንድ ነገሮች ጣል ጣል ለማድረግ እንሞክራለን ያው ድምጽህ በጣም ቆንጆ ነው ምንም ችግር የለበትም ከድምጽ አንግል ግን በጣም የሚገርመኝ ያው ከአድናቆት እንዳልጀምር ብዙ ጊዜ አድንቀያለሁ ይሄ ነውና ወደ ሐሳብ ነው መሄደው ጋሼ ጥላሁን አደጋ ከደረሰበት በኋላ የድምጹ ቶን ትንሽ በተወሰነ ግሮሮ ላይ ተለውጧልና እሱን ነገር ሁሉ ነው ዛሬ ይዛው የመጣው ብዙ ጊዜ ከዳኞች የሚወረወረው ሐሳብ አንተ ላይ ኢሚቴሽን በቃ ዴፊኒትሊ ጥሩ አይደለም የሚገርምህ አሁን ሙሉ በሙሉ ጋሼ ጥላሁን ካደጋው በኋላ ያወጣው የነበረውን ቶን ሁሉ ስትጠቅም ነበር አደማመጥን አስተካክልሽ በጣም አንተ መስገርም ሙዚቀኛ ነህ ግን አይደንቲቲ ማጣት ማለት ምን ማለት መሰለ ወደ ራስ ስትመጣ ለምሳሌ 10 ሙዚቃ ስትሰራ 10 ዜማ ደራሲዎች ቢሰጡ 10ሩንም ዜማ ደራሲዎች ልትመስል ነው ማለት አይደንቲቲ ማለት በጣም ዋናው ነገር ነው አንድ ሙዚቀኛ ላይ የራሱ የሆነ ነገር ለትውልድ ጥሎት የሚያልፈው ምንድነው የራሱ ትንፋሽ ነው ማለት ጋሼ ጥላሁን እንዳለው ትንፋሽ ተቀርጾ ብሎ እንዳስቀመጠው አንተም ደግሞ የራስህ ትንፋሽ ተቀርጾ ሊቀመጥ ይገባልና እሱ ላይ አይደንቲቲ ሉዝ እንዳታረግ ባክ ስታዳምጥ የራስህን ትንፋሽ የራስህን ቶን የራስህን ማንነት አስቀምጥ እንጂ ሙሉ በሙሉ መውሰድ አቁም አሁን በጣም ስለተደጋገመ እኔም ደግሞ ጫን ብዬ መነግረህ በተረፈ አንተ በጣም ድንቅ ሙዚቀኛ ነህ ከወትሮው ታችኛው ላይኛው ዛሬ ይሻላል ይሄ በጣም የሚጮህ ነገር ቀንሷል በርታ በጣም አሪፍ ነው 9800 እሺ ሰላም ኃይለ ኢየሱስ የሹምዬ እንኳን ደህና መጣሽ እኔም ማለት አለብኝ በጣም እንወድሽ ምናከብርሽ መምህርት በጣም ጎበዝ ፍሉቲስት ዛሬ እዚህ ተገኝተሽ ደግሞ ብዙ ሐሳቦች እንደምትሰጪን ተስፋ እናደርጋለን እግዚአብሔር ያክብርልን አመሰግናለሁ ኃይለ ኢየሱስ በጣም ቆንጆ ምርጫ ነው ያመጣኸው
ፈተና አለው እታች ላይ ትንሽ ቦታ ነው የሚቆየው የተንደረደረ ይሄዳል ይሄዳል ስለዚህ ፈተናው የሬንጅም ስፋት ከዛ ደግሞ የቃላቶቹ የግጥሙ ብዛት አለ ትንፋሽ ጉልበት የሚፈልግ ነገር ነው ያመጣውና እንግዲህ ጉልበትን አንተም አቅምህን ለማሳየት ይችላልህበታል በጣም ጥሩ ፊያቶ የድምጽ ጉልበት ስፋት የሬንጅ ስፋትን አይተናል ሐሳቡን ግጥሙን ብዙን በደንብ ብለሃዋል በደንብ ተረድተሃዋል ከመጀመሪያ ሰሞን ምን ባባለው የቫይብሬቶ ነገር ማህል ላይ በደንብ እየጠፋች ነበር ማለት እየተቆጣጠርካት ነበር ይሄ ዘፈን አመቸህ መሰለኝ በጣም ቫይብሬት ያደርግ ነበርና እሱ ውበትንም እንደገና ስትገባ ጀምሮ ያለ ቀኝት ውስጥ የመርጋት ያለ መርጋት ነገር እንዲመጣ አድርጎብሃልና እሷ ነገር አሁንም ወደፊትም በጣም መታሰብ አለባት ይመስለኛል ትንፋሹ ጥሩ ነበር ይሚዋልልም ይመስል የሆነ ቀኝቱ ውስጥ ስልክ ልክክ ያላለም ይመስለው ነገር ከቫይብሬቶ ጋር የተገናኘ ይመስለኛልና ብዙ ነገሩ የሚደነቅ ነው ጉልበትን የሚያሳየ ነው አሁንም ደግመ ቫይብሬቶ ላይና ውበት ላይ የሚጠራ የሚስብ አይነት ውበት ላይ በተለይ እንደዚህ ሃይ ነገሮችን ሲሰራ እሱ ነገር ላይ ብታስብበት ደጋግመ አሪፍ ነው 9800 ሃይለ ኢየሱስ እንዴት ነህ በድጋሚ የሹሚ እኔ የሹሚ ነው ማለት የስራ ባልደረቦች ነን እዛው ያሬድ ሙዚቃ ትምህርት ቤት እንግዲህ ከያሬድ ውጭ ደግሞ ዛሬ እዚህ መድረክ ላይ ተገናኝተናል ስለ የሹምነሽ እኔ አውራ ብባል ኖሮ በጣም ጥሩ ነበር ቀደም አንተና አጭበርብራችኋለሁ ለቀናው ካነሳችኋለሁ እና አብረሽን ስላለሽ በጣም ደስ ብሎናል እንኳን ደህና መጣሽ እሺ ሃይለ ኢየሱስ ከምርጫ ስጀምር በጣም ቆንጆ ምርጫ ነው ይመረጥከው እንግዲህ ስለ ምርጫ ብዙ ጊዜ አውርተናል ቆንጆ ምርጫ ማለት ከተወዳዳሪው የድምጽ ተፈጥሮ ጋራ የሚሄድ አይደለ ከዛ የተወዳዳሪውን የድምጽ ባህሪ የሙዚቃ ችሎታውን በደንብ የሚገልጽለት መሆን እንዳለበትና ቆንጆ ምርጫ ነው ስንል በዚህ ሳቤ እንዲሆን ማለት ነው በጣም ቆንጆ ምርጫ ነው ስለዚህ ካንተ የድምጽ ባህሪ ጋር ሄዷል በደንብ ችሎታህን የሚያሳይ ነገር ይዘመታህ ለማለት ነው እንግዲህ ብዙ ጊዜ በጣም እናደንቃለን ያንተን በተፈጥሮ ያለህን ድምጽ ሙዚካሊቲህን በጣም የተለየ በጣም ድንቅ በጣም የተለየ ውብ የሆነ የተፈጥሮ ድምጽ አለህ ይሄንን በጣም ደጋግመን እንነግርሃለን ዛሬም ማንሳት ያስፈልጋል ያመጣው ዜማ እንግዲህ ብዙ ነገሮችን የሚፈትሽ ነው ከሬንጅ አንስቶ ትንፋሽ ጉልበት ወጣውረዱ የዜማ ስትራክቸሩ ጥፋቶቹ ቅላጼዎቹ ያልን በጣም ቴክኒካል ነገር ማውራት እንችላለን ግን ብዙዎቹ ነገሮች በጣም በሚገባ ነው የተወጣቸው እኔ በጣም ጥሩ ነው ባይኔ ጥሩ ከሪትም ጋር በተያያዘ ብዙ ጊዜ የምናነሳው ሐሳብ ነበር ሪትም ላይ እንዲስተካከል ጥሩ ነበር በጣም እንግዲህ ተለውጣን የመጣው እሱ ላይ በጣም ቆንጆ ነው እኔ ጋር ያለኝ ቅሬታ ምንድነው በተለይ ልክ ሙዚቃው ሲጀምር ከፒች መውጣት ሳይሆን ቶታሊ አውት ኦፍ ኪ ነበርክ ማለት ይችላል የመጀመሪያውን የዜማ ክፍል ልክ እንደጀመርክ የመጀመሪያ የዜማውን ክፍል አውት ኦፍ ኪ ነው ነበርከው ከዛ በኋላ ብሪጅ ገብቶ ትንሽ ጆሮህም ቲዩን እየሆነ ሲመጣ ነው ሙሉ ለሙሉ ወደ ቀኝ ተመለስከው ይሄ በፍጹም በቃ አይል ኢየሱስ ሁነቴን ነው የሚል ትልቅ ጥፋት ነው መሆን የለበትም ምክንያቱም አለመቻል አይደለም አለመቻል ቢሆን ኖሮ ሙሉ ሙዚቃውን እንደዛ ነበር የምትሆነው ስለዚህ በደንብ ኮንሰንትሬት የማድረግ ፎከስ የማድረግ ነገር ይኖርህ በደንብ በቃ ሙሉ ለሙሉ ሙዚቃው ውስጥ ራስህን ለሙዚቃው ራስህን መስጠት አይነት ነገር የለም ኮንሰንትሬት አድርግ በደንብ ጆሮህን በደንብ መቃኘት ነው ከዛ ውጪ እንዳትጮህ በጣም ወደ ላይ ኪ ወተህ እንዳትዘፍን ብዙ ጊዜ አስተያየት ሰጥቷል ዛሬ ደግሞ ቆንጆ ነው የመረጥከው ኪ በደንብ ተስማሚ ነው በጣም ተስማምቶኛል እኔም ስለ ቫይብራቶ ወይም የድምጽ መንቀጥቀጥን በተመለከተ እንግዲህ ልማድ ስለሆነ ቶሎ ላይለቅ ይችላል ግን ጥረት ስታደርግ ግን ማየት አለብን አይደል ለመተው ጥረት ስታደርግ ማየት አለብን ቀንሷል እውነቱን ለመናገር በጣም ቀንሷል ግን አየህ መቀነስ ቻልክ ማለት ሙሉ ለሙሉ ወደ መተው መሄድ ይችላል ማለት ነው ሶ ምን ይሆናል መሰለ መጨረሻ ላይ ስትፈልግ ቫይብራቶ ታረጋለ ሳትፈልግ ስትቀጥ ተዋል አስፈልጊ ሲሆንና አስፈልጊ ሲሆን አንተ ራስህ ኮንትሮል ማድረግ ትችላለህ ያ በጣም ወደ ቆንጆ ከፍታ ይወስዳል ማለት ነው ሌላው እንደ ሐሳብ መሰጠህ ነገር ቫራይቲ የሙዚቃ ምርጫዎችን ማስፋት አሁን ብዙ ጊዜ የጋሽ ጥላሁንና የጸጋዬን እንግዲህ
ተጋባዡ ዳኛሽ ምነሽ ኦዲሽን ላይ አይታ ስለነበረ እሱን ሁሉ አነሳች አየህ ስለዚህ ሁሉ ግዜ ኃይለ ኢየሱስ በቃ የሁለቱን ነው የሚዘፍነው መባል የለበትም አንደኛ እንደ ውድድርም ታለንት ሾው ነው አይደለም ሶ ታለንት ሾው በአንድ ሰው ወይ በሁለት ሰው ላይ መሰረት ያደረገ መሆን የለበትም የምርጫ የዘፈን ማማራጮችን በደንብ አድርገህ ማስፋት አለብህ እሱን ነው የምለው በተረፈ በጣም ቆንጆ ነው ጎበዝ ተወዳዳሪ ጎበዝ ድምጻይ ነህ እኔም ጋር ለነጥብ 9800 ነው እናመሰግናለን ኃይለ ኢየሱስ እሸቱ